Yasino, 2 months rent. It's still unpaid. I'm trying. Did you say you are trying? Can't you hear me? I said I am trying. School fees, unpaid children, my wife is sick. Aren't you a human being? This is what my children play games on. I am trying to sell it. Everybody is trying. Do you think anyone is sitting without trying? Just give me some time. አዎ እኔም ግሮክን እየሞከርኩኝ ነው። ብዙ ሰዎች ይሄ ፊቸር ኤግዚስት የሚያደርግ አይመስላቸውም። በዛ ላይ በነፃ። አንዴ ግሮክ ምን መስራት እንደሚችል ካያችሁ በኋላ ኮንቴንት ክሪኤተሮች ሁሉንም ትተው ወደ ግሮክ ፊታቸውን ለምን እያዞሩ እንደሆነ ይገባቸዋል። ምክንያቱም አሁን የምታዩት ነገር በየትኛውም AI ቪዲዮ ጀነሬተር ቱልስ በነፃ ሊሰራ የማይችል ስለሆነ ነው። ግሮክ ምን መስራት ይችላል? ግሮክ ረጅም ሙሉ የዩቲዩብ ቪዲዮ ጀነሬት ማድረግ ይችላል። አስቡት፣ ሁሉም ሲኖች ሲምለስሊ ኮኔክትድ ሆነው። ሌሎች AI ቱልስ ወጥነት ያለው ቪዲዮ ጀነሬት ለማድረግ ሲታገሉ፣ ግሮክ ለፊልም መስሪያ ብቻ እንደተሰራ ቱል ታሪኩን ተከትሎ የምንፈልገውን ውጤት ይሰጠናል። ማንም ሰው እያወራበት ያልሆነውን የቪዲዮ አሰራር መንገድ ወይም ፕሮሲጀር አሁን አሳያችኋለሁ። በጣም ጥቂት ኮንቴንት ክሪኤተሮች ግን አንድ ሳንቲም ሳይከፍሉ ሙሉ አኒሜትድ ታሪኮችን፣ ዶክመንታሪዎችን፣ ለፌስለስ ቻናሎች ምርጥ ቪዲዮዎችን እንዲሁም ሙሉ የኤአይ ፊልሞችን ለመስራት እየተጠቀሙበት በብዙ እያተረፉበት ነው። ሶራ2 እና VO3 አሁን ላይ ክፍያ እየጠየቁ ነው። ነፃ ቨርዥኖቻቸው ደግሞ ለሙከራ እንኳን በቂ ክሬዲት አይሰጡም። አሁን 100% ነፃ የሆነውን ግሮክ የተባለውን unlimited AI ቪዲዮ ጀነሬተር ተጠቅመን በመጀመሪያ ሙሉ ለሙሉ ታሪኩንም ካራክተሩንም በኤአይ ጀነሬት ያደረገን አንድ ምሳሌ አይተን መጨረሻ ላይ ደግሞ የያሲኖን ታሪክ እንዴት እንደሰራው ታሳያችኋለሁ። እናንተ ደግሞ ቪዲዮ ላይክ በማድረግ ጀምራችሁ ተከታተሉኝ። የመጀመሪያው ስቴፕ ታሪኩንና ሲኖቹን ChatGPTን በመጠቀም ጀነሬት ማድረግ ይሆናል። ሁለት ስፔሲፊክ ፕሮምፕቶች ያስፈልጋሉ። አንደኛው ስቶሪ ጀነሬሽን ፕሮምፕት ሲሆን ሁለተኛው ደግሞ ሲን ባይ ሲን ፕሮምፕት ጀነሬሽን ናቸው። እነዚህን ሁለት ፕሮምፕቶች ስክሪን ላይ በመታየት የቴሌግራም ግሩፕ ውስጥ PDF አድርጌ አፕሎድ አድርጌላችኋለሁ። ስለዚህ ወደ chatgpt.com እንሄድና ሳይን አፕ ካላደረገን በጉግል አካውንታችን ሳይን አፕ አድርገን የመጀመሪያውን ፕሮምፕት ፔስት አድርጌ ጀነሬት አደርጋለሁ። ይሄም ሙሉ ታሪኩን ጀነሬት ያደርግልኛል። እዛው የChatGPT ቻት ላይ ቀጥዬ ሁለተኛውን ሲን ባይ ሲን ጀነሬት የሚያደርግልኝን ፕሮምፕት ፔስት አድርጌ ሴንድ እለዋለሁ። ስለዚህ ሁለት ቁልፍ የሆኑ ኮምፖነንቶች ይኖሩናል ማለት ነው። አንዱ ሙሉ ስቶሪ ወይም ለቮይስ ኦቨር የሚጠቀምበት ማለት ነው። ሌላኛው ደግሞ ዲቴይልድ ሲን ባይ ሲን የሆኑ ፕሮምፕቶችን ወይም ምስሎችንና ቪዲዮዎችን ጀነሬት ለማድረግ የሚጠቀመው ማለት ይሆናል። ChatGPT የታሪኩን ብሉፕሪንት ፈጥሮልናል። እያንዳንዱ ሲን የራሱ ቪዥዋል ማለትም ምስልና ቪዲዮ መፍጠሪያ ፕሮምፕት አለው። ይሄም በሙሉ የቪዲዮ አሰራር ሂደት ውስጥ ተከታታይነትና ወጥነት እንዲኖር ያደርግልናል። ሁለተኛው ስቴፕ ግሮክ AIን ተጠቅመን ቪዥዋሉን ጀነሬት ማድረግ ነው፣ ሚስጥራዊው ዘዴ። በመጀመሪያ ግን ግሮክ ላይ አንድ ሴቲንግ እናስተካክላለን። ብራውዘራችን ላይ grok.com ብለን ከገባን በኋላ ሳይን አፕ ካላደረገን በጉግል አካውንታችን ሳይን አፕ እናደርጋለን። በመቀጠል የአካውንት አይከኔን ክሊክ አድርጌ ሴቲንግ የሚለውን እጫናለሁ። ከዛም ቢሄቪየር የሚለውን ተጭኜ enable auto video generation የሚለውን ኦፍ አደርጋለሁ። አሁን ለምንሰራው ቪዲዮ ይሄንን ፊቸርስ ለማንፈልገው ነው። ከዛም ኢማጂን የሚለውን እንጫናለን። አሁን የመጀመሪያውን ሲን ክሪኤት እናደርጋለን። አስቀድመን ግን የካራክተራችንን ኢሜጅ ጀነሬት እናደርጋለን። ከChatGPT ላይ የመጀመሪያውን ሲን ኮፒ አድርገን ግሮክ ላይ ፕሮምፕት መጻፊያ ቦክስ ውስጥ ፔስት ካደረግን በኋላ ጀነሬት ከማለታችን በፊት ይቺን ነክተን ቪዲዮ ሳይሆን ኢሜጅ ጀነሬት እንዲያደርግልን ወደ ጀነሬት ኢሜጅ እንቀይረዋለን። በመቀጠል የቪዲዮአችንን አስፔክት ሬሾ ለዩቲዩብ ስለሆነ 16:9 የሚለውን እንመርጥና ሴንድ እንለዋለን። ከዛም ከሚመጡልን የተለያዩ አማራጭ ኢሜጆች ውስጥ ለእኛ ስፔሲፊክ ታሪክ ፐርፌክት ይሆናል ያልነውን እንመርጣለን። በመቀጠል ኢሜጁን አኒሜት ለማድረግ ራሱን የሲን 1 ፕሮምፕት
ደግሜ ፕሮምፕት ቦክስ ውስጥ ፔስት አድርጓለሁ። አሁን ግን ኢሜጅ ሳይሆን ቪዲዮ ጀነሬት ማድረግ ስለሆነ የምፈልገው ኢሜጅ በሚለው ምትክ ሜክ ቪዲዮ እለዋለሁ። አሁን ግሮክ የማይንቀሳቀሰውን ኢሜጅ ወደ ተንቀሳቃሽ ቪዲዮ ክሊፕ ይቀይርልናል። እስከሚጨርስ እንጠብቀው። የመጀመሪያው ቪዲዮአችንን አግኝተናል። እሱን ዳውንሎድ አድርገን ስሙን ለመለየት እንዲያመቸን ሲን 1 ብለን ሪኔም እናደርገዋለን። አሁን ሚስጥራዊን ቴክኒክ ልነግራችሁ ነው። ላስት ፍሬም ሜተድ ይባላል። ይሄ ተከታታይና ወጥ የሆነ ቪዲዮ ለመስራት በጣም ወሳኝ ፓርት ነው። ዳውንሎድ ያደረግነውን ቪዲዮ ከፍተን የመጨረሻውን ፍሬም ሴቭ አድርገን እንይዛለን። ይህንን ለማድረግ ቪኤልሲ ሚዲያ ፕሌየር ከሆነ የምንጠቀመው ፖዝ አድርገን ወደ መጨረሻው ፍሬም ድራግ ካደረግን በኋላ ቴክ ስናፕሻት የሚለውን አይከን እየተጫንን ስክሪንሾቱን ማይ ፒክቸር ፎልደር ውስጥ ማግኘት እንችላለን። ወይም ደግሞ ቪዲዮውን በፉል ስክሪን እያየን ፖዝ አድርገን እስከ መጨረሻው ድራግ ካደረግን በኋላ በኪቦርዳችን ላይ ፕሪንት ስክሪን የሚለውን ተጭነን ስክሪን ኮፒ ማድረግ እንችላለን። ከዛም በቀላሉ ለምሳሌ MS ፔንት ከፍተን ፔስት ካደረግን በኋላ ፋይል ሴቭ አስ PNG ወይም ሌላ ኢሜጅ ፎርማት መርጠን ለምሳሌ ኤንድ ኦፍ ሲን 1 ብለን ሴቭ እናደርገዋለን። ስለዚህ ይሄ የመጀመሪያው ሲን መጨረሻ ላይ ያለ ኢሜጅ ወይም ኤንዲንግ ፍሬም ለቀጣዩ ሲን ወይም ቪዲዮአችን እንደ መጀመሪያ ወይም ቢጊኒንግ ፍሬም እንጠቀመዋለን። ስለዚህ ወደ ግሮክ እንመለስና ሴቭ ያደረግነውን ስክሪንሾት ኢሜጅ አፕሎድ እናደርጋለን። አፕሎድ አድርጎ ሲጨርስ ወደ ChatGPT ተመልሼ ሁለተኛውን ሲን ኮፒ አደርግና ግሮክ ላይ ፔስት አድርጌ ሜክ ቪዲዮ እለዋለሁ። ውጤቱም ወጥ በሆነ መልኩ ከሲን 1 የቀጠለ ቪዲዮ ይሆናል። በተመሳሳይ ይህንን ቪዲዮ ዳውንሎድ አድርገን ሲን 2 ብለን ሪኔም እናደርግና ቪዲዮውን ከፍተን የመጨረሻውን ፍሬም ለቀጣዩ ቪዲዮ መጀመሪያ ያደረገን ሁሉንም ሲኖች እንጨርሳለን ማለት ነው። ቮይስ ኦቨር ከፈለግን ደግሞ ChatGPT ተጠቅመን በመጀመሪያው ፕሮምፕት ጀነሬት ያደረግነውን ሙሉ ታሪክ ሴም ፕሮምፕቶቹን ሳይሆን ሙሉውን ማለት ነው ቴክስት ቱ ስፒች ጀነሬት የሚያደርግልንን minimax.io/audio የሚባል ሳይት ውስጥ ፔስት ካደረግን በኋላ የምንፈልገውን ድምጽ ከመረጥን በኋላ ጀነሬት አድርገን ቮይስ ኦቨሩን ዳውንሎድ ማድረግ እንችላለን። በመጨረሻም CapCut ወይም Wondershare Filmora ወይም ማንኛውም ቪዲዮ ኤዲቲንግ ቱል ተጠቅመን ኤዲት እናደርጋቸዋለን። የሁሉንም ሲን ቪዲዮዎች ሴሌክት አድርገን በፊልሞራ እንከፍተዋለን። በመቀጠል ታይምላይን ላይ ቅደም ተከተላቸውን ጠብቀን እንደረደራቸዋለን። ምናልባት ስሙዝ ለሆነ ትራንዚሽን የተወሰነ ቪዲዮን ከመጨረሻው መቁረጥ ወይም ደግሞ ትራንዚሽኖችን መጨመር ያስፈልገን ይሆናል። ቮይስ ኦቨር እና ካፕሽን ከፈለግን እዚህ ጋር ጨምረን ኤክስፖርት ማድረግ ነው። አለቀ። የመጨረሻው ቪዲዮ ይሄንን ይመስላል። Glowing amber eyes, a tiny crack on the left side of his head, a mustard yellow knit scarf wrapped twice around his neck, and short silver legs that whir softly when he walks. Milo lives on a quiet rooftop garden above a sleeping city. Rows of planter boxes stretch across warm concrete, and a single old windmill creaks gently in the wind. አሁን ደግሞ እኔ ያሲኖን እየሞከርኩኝ ነው የሚለውን ታሪክ ለመስራት ስለሆነ ስቶሪ ጀነሬት ማድረግ ሳይሆን የሚጠበቅብኝ ራፍሊ ታሪኩን ጽፌ ChatGPT ላይ ከተወሰነ ተጨማሪ ፕሮምፕት ጋር ፔስት ማድረግ ይሆናል። ይሄም ሙሉ ታሪኩን ጀነሬት ያደርግልኛል። የካራክተሩ ኢሜጅ ማለትም የያሲኖ ስላለኝ እሱን ጀነሬት ማድረግ አይጠበቅብኝም። እንደዚህ አድርጌ አዘጋጅቼዋለሁ። እሱን ፎቶ ግሮክ ላይ አፕሎድ አደርግና አስፔክት ሬሾውን 16:9 መሆኑን ቼክ አድርጌ ChatGPT ከሰጠኝ ሙሉ ስቶሪ ውስጥ የተወሰነውን ፓርት ኮፒ አድርጌ ፔስት አድርጓለሁ።
የተወሰነ ፓርት ማለት እንደ ሲን 1 ብለን እንያዘው። እየቆራረጥን ጀነሬት የምናደርግበት ምክንያት ደግሞ ግሮክ ጀነሬት የሚያደርግልን በአንድ ጊዜ ማክሲመም እስከ 6 ሰከንድ ቪዲዮ ብቻ ስለሆነ ነው። ከዛም ሜክ ቪዲዮ እንለዋለን። የመጀመሪያውን ቪዲዮአችንን አግኝተናል። እሱን ዳውንሎድ አድርገን ስሙን ለመለየት እንዲያመቸን ያሲኖ ሲን 1 ብለን ሪኔም እናደርገዋለን። ልክ መጀመሪያ ላይ እንዳሳየዋችሁ ዳውንሎድ ያደረግነውን ቪዲዮ ከፍተን የመጨረሻውን ፍሬም ሴቭ እናደርግና እሱን የፍሬም ኢሜጅ ግሮክ ላይ አፕሎድ እናደርጋለን። አፕሎድ አድርጎ ሲጨርስ ወደ ChatGPT ተመልሼ ልክ እንደ ቅድሙ የተወሰነ የታሪኩን ክፍል ኮፒ አድርጌ ግሮክ ላይ ፔስት አድርጌ ሜክ ቪዲዮ እለዋለሁ። በተመሳሳይ መልኩ የሁሉንም ሲን ቪዲዮዎች ጀነሬት አድርገን ስንጨርስ ሁሉንም ቪዲዮዎች መርጅ አድርገን ሙሉ ቪዲዮ መስራት እንችላለን። የመጨረሻው ቪዲዮ ይሄንን ይመስላል። Yasino, 2 months rent. It's still unpaid. I'm trying. Did you say you are trying? Can't you hear me? I said I am trying. School fees, unpaid children, my wife is sick. Aren't you a human being? This is what my children play games on. I am trying to sell it. Everybody is trying. Do you think anyone is sitting without trying? Just give me some time. ክብሯን የቻናላችን ቤተሰቦች ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ተመሳሳይ ጠቃሚ ቪዲዮዎች እንዳያመልጣችሁ እንዲሁም በፍጥነት ቀድማችሁ እንድታገኙ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዛችኋለሁ። ይህንንም ቪዲዮ ላይክ እና ሼር በማድረግ ለሌሎች እንዲደርስ እናድርግ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።